ውበቱን ደፍቶብሻል። ፋሲካዬ ገርል ፍሬንድ ይቺ ነች። እሺ ቅድም የተናደድኩት ለእሷ ነው። ለዛ ኧረ በጭራሽ ነው ጃኒ። ኦኬ እንዳትሁን እንጣላ ነው፣ እግዚአብሔር እንጣላለን ከዚህ በኋላ። ቆንጆ ናት፣ ባርቢን ትመስላለች። ቆንጆ የኔ ቆንጆ፣ ባርቢ መጥፎ ቃል አይደለም። ሰ ጎበዝ እንዴት ነሽ? ለምን እኔ ለሚስትነት አልበቃም? ይጎለኛል። አልወጣኝም ገብርኤልን ግን እነሱ አንድ ላይ ነው የሚያምሩት ብዬ ነው እንጂ ነው። አረ ፋሲካ ምንሽ? ይኸው አፌን ዚፕ ታብዘ ስክሪን ኤቭሪባዲ ታብዘ ስክሪን ኤቭሪባዲ ኤቭሪባዲ ሁላችንም ታፕታፕ እናደርጋለን። እኔ ስለምወዳት ነው እንጂ ልቀየማት ነበር፣ አውቃታለሁ። የእኔ ፍቅር ይቅርታ ገብርኤልን፣ እኔ ለቀልድ ነው ያልኩት፣ እንዳትቀየም እሺ። ማረኝ ውሸቴን ነው ይቅርታ። እና እኔም አግኝቼክ ፎቶ አብሬክ ብነሳ ብዬ ነበር። እና ፍቅረኛ ክንም ጃኒን እወዳታለሁ። እንዲህም እንድሳደብ እንዲህ ምንሼ ነው? ምንሼ ነው? በአንዴ ትቀየሪብኛለሽ? ከመልአኩ ምንሼ ነው? ማናት ፍቅረኛ? መጥፎ ቃል ጃኒን እኮ ፍቅረኛ አይደለች። ገብርኤልን አይደላችሁም እንዴ? እኔ እኮ ስትጣሉ ስትነቋቆሩ፣ ፍቅር እኮ በመጣላት መሀል ነው የሚኖረው ታውቃለህ። ይቅርታ። ዚስ ኢዝ ላይፍ ኢዝ ሾርት ኢንጆይ ብሮ ዶንት ኖ ስትራሲንግ ፕሊዝ። እንግሊዘኛ የመቼስ አዘነብኩብክ። ምነው ተናደድክ? ይቅርታ። አስተዋውቀኝ እስኪ ከጃኒ ጋር እና ከናሆም ጋር። ከናሆሜ ጋር አስተዋውቅሻለሁ። ናሆሜን በጣም ነው የምወደው። እራችሁንም የራችሁ ፍቅረኛ ሀዩቲንም አስተዋውቀኝ እስኪ። ሀዩቲን አስተዋውቅሻለሁ፣ የራችን ፍቅረኛ ዩቲ። የኔ ቆንጆ እወድሻለሁ። እመቤቴን ታውቂኛለሽ እንዴ? እባክሽ ማኑ ማያቀሽ እንዴት እንደምወድሽ ፎሎ አድርጌሻለሁ እኮ። ኤክስኪዝ ሚ የኔ ቆንጆ እንዴት እንደምወድ። ዛሬማ ቀኔ ነው። እናንተን ሁላችሁንም አገኘኋችሁ። አሁን ጃኒ አሁን የኔ ቆንጆ ቴንኪዩ። እኔም አይደል የኔ ወድ ጌም ጋር ገብታችሁ ነው? ጌም ተጫውተን ሁለቴ ተጫውተን አሸነፈሽ ነው ወይስ አሸነፍሽ? አሸነፍኳት። ሰው አለኝ አንድ ነጥብ ኬ አንድ ኬ አለኝ። ቴንኪ የኔ ቆንጆ። ብዙ ናቸው። አንድ ነጥብ ኬ አንድ ኬ ያበደ። አዎ በአራቱም ማዕዘን ናቸው። አውስትራሊያም አሉ፣ አሜሪካም፣ ኢትዮጵያም፣ ሁሉም ሀገር አሉ፣ አረብ ሀገርም የኔ ራሱ ግበለ 500 ነው። ታታ እስኪ ገማሾቻችሁ ወደ እኔ ነው፣ አንዲቶቹ ወደ እኔ ነው። ማሬ እያሳሳቅሽ እኮ ቤተሰብ ልትወስጂብኝ ነው። ይወዱታል። አንቺ ያው ሶስተኛ ሻወሬ ነው። ልብስ ልቀይር እስኪ። እግዚአብሔርን በይ ሶስቴ ሻወር ገባ። ወይኔ ማን እንዲያስገባሽ ኢድሪስ ጃኒ ኢድሪስ ተዘቀዘቀ እያለ ነው የሚያስገባሽ። እንግባ ሰው ፈልግሽ። ልብስ ልቀይር እኔ እስከዛ ድረስ ቀይረሽ ዝፈኝ። እስከዛ ቅጣት አለብሽ ፋሲካ። እሺ እንግሊዘኛ ልስፈን ልካ ወይን አይ ኬሮንጋ አይ ዊል ቢ ስትሮንጋ ጀስት ላይክ ፊቨር ጀስት ላይክ ቢቨር ጊሚ ብሪደም ጊሚ ፋያ። ምንድን ነው የሚጮኸው? አላርም ነው። ጊሚ ብሪደም ጊሚ ፋያ ጊሚ ብሪደም ቴክ ሚ ሃያ። የኔ ስልክ ሁለት ስልክ እኮ ነው ያለኝ ማሬ። አንዱ ነው አላርም የሚጮሁ። ለቀን የሞላሁት አሁን ይጮኋል። ጊሚ ብሪደም ጊሚ ሃያ ቴክ ጊሚ ፍሪድ ጊሚ ብሪደም ቴክ ሚ ሃያ ጊሚ ብሪደም
take me higher when I get stronger. قول لكم when I get stronger I will be stronger just like a baby just like a baby. ጨረስኩ ማለት ይሄ አልበሙ ነው ጨረስኩት ዘላስቲን ቢበር ፊቸሪንግ የገባ ብለ ፋቲ ጋይድ ቢዩዲ መሳፈራች ተሽታቂ ያለሽ ገብርኤል ምስክሬ ነው ድሮ ዛኛው ቤት ይያለን ምን ያረኩ እያወራሽ ለሳንዲ ጓደኛዬ ነግሪያ ነበር ዩቲ በህልም ይመጣሽ ብዬ ዮሐንስ በጣም ነው ሞድ በጣም ነው መስግኑ ማጃለሽ ጥሊ ኦ ምን ደም ባሊ ላሰው ንጨውት አስገቡን የለም ሰው ቾምቤው ላይ የለም ቾምቤ ነው ፋሚሊዎች ዶ ዌሪ ያሉ ነው ኖ ዌሪ አይ ኖ ወጣቸዋል እኔ ፍቅሮች ኖሮልኝ 17000 ሆኖ ነው እሱ እኔም በ8000 አሸነፈኝ የለም ነው የተጨወተ ነው መሰለኝ ጌም ላይ ነው ከመጣ ቢቆ ነው ሌላ ሰራት ቦት ናሆ ምን አንተ ሻንቂላት ይዋልሽ የጥሩ ራባረ ጃኒን አስገባታ አያወራች ነው ጆን ዳኔ እንቺ ነው ያረ አስገባት ትለኛለች እንዴ ነኝ ተማምነው አይዮ ሻውን ነገርኩ እንት ሃይ ለታይ ነው እንዴ ተገናን ተናንተ እንዴት ነው አለን ሲንኩ አለን ውበቱ እንደፍቶብሻል ፋስካዬ ገርል ፍሬንድ እቺ ነች እሺ ቀደም የተናደርኩ ለሷል ለዛ አረ በጭራሽ ነው ጃኒ አሁን ኪንዳት እንጣላ ነው እግዚአብሔር እንጣላለን ከዚህ በኋላ ቆንጆ ናት ባርቢን ተመስላለች ቆንጆ የኔ ቆንጆ ባር መጥፎ ቃል አይደለም ሳ ጎበዝ እንዴት ነህ ለምን እኔ ለሚስትነት አልበቃ ይጎልኛል ወልጣኝም አልወጣኝም ገብርኤልን ግን እነሱ አንድ ላይ ነው የሚያምሩት ብዬ ነው እንጂ ነው አረ ፋሲካ ምን ይሁን ይሄ አቴን ዚፕ ታብ ዘ ስክሪን ኤቭሪባዲ ታብ ዘ ስክሪን ኤቭሪባዲ ሁላችንም ታፕ እና አረጋለ እኔ ስለምወዳት ነው እንጂ ልቀየማት ነበር አቃታለሁ ይሁን የኔ ፍቅር ይቅርታ ገብርኤልን እኔ ለቃልድን ያልኩት እንዳትቀየሚኝ እሺ ማረኝ ኖሸቴን ነው ይቅርታ አፊኮ ዚፕ የለውም የኔ ባርቢ ባርቢ አለችኝ ይመቻል ባርቢ ቆንጆ ነው አዎ ይሄ ብላክ ዶል እንትን ምን በአማርኛ አሻንጉሊት ይሄ ብላክ ዶል ባርቢ አሻንጉሊት ነው እንዴ በአማርኛ አሻንጉሊቷ ባርቢ የምትባለው በጣም ቆንጆ ባርቢ አሻንጉሊቷ ፊል ያለች ምን ልበለት ይቅርታ አይ ኖ ኤቭሪባዲ ታብ ዘ ስክሪን ኤቭሪባዲ እኔና ዩቲናና አዎ this is my let's go guys አንድ ጨዋታ ነው ሽም ጨዋታው አናና ባጋይ ስድስተው ቅጣታ ያለው ሺ ቤታይ እሱ ማይ ታወቀ ነው ሹ አባሽ ቤት ሰብስብ ላ ማና ማል ጠራሚዝ እ መስል አወል ሊሆን ጠለብቲ ማል ተባ ግላስ ጁዋ ግላስ ፋሲካ ታውዘት ግሩ ወይ ፋሲካ ቤቲን ወደ ኋላ ዙሪ ምናም ማለት አይቻልም ከኔ ውጪ ለማንም አታሳይ ቤት ሰው ዳብል ነው ወደ ኋላ ዙሪ ምናም ማለት አይቻልም ቤት ነው እንዴ ወንጭ ሳይዘናጋሽ ነው ዳብል በበያጭ ዳብል ማይ ፋሚሊ ያምን ማይ ፋሚሊ ዳብል ሌትስ ጎ ጋይስ ይሄ ምን አንድ እንደ ጋይስ ቲንክ ዳብል አዝንቡት ዶላር ናይስ ዘን ነበርና ከንጆ ቴንክ ዩ ዩቲና ለምን ሚውት አርጋኛለች እንዴ ደብል ታብ ደብል ታብ አው ቤታይ እንዳንሸነፍ ይሄንን ታሪክ እንስራ አይ መባ ነው ታርግ ነው ሹ ሆቢ ዘን ዩቲ ኦኬ ተማ ይሰማል ምን ነው
Yes, yes, yes. My partition is a swimming also. Thank you very much. And then the money market, bad day. No, Romina Kono, bad day. No, bad day, man. The fuck, man. Let an agal on Gabriel. No, Rala Rom. Bazana market. It's audio, no, Greek are again on the metal.